አዲስ ነው በእያላችሁበት ጥሩ ጊዜ ተመኘን። የመጀመሪያ ወሬያችን ከሀገር ውስጥ እንግዲህ አዲስ አበባ ውስጥ ያለ ትምህርት ቤት አጠገብ ያለ ጫት መጋዘን ለማዘጋት ክስ ጀምራለን። ወደ አሁን ደግሞ ወደ መጽሐፉ ዓለም እስኪ እንምጣ። ዳጎስ ያለው የዲያቆን ዳንኤል ክብረት መጽሐፍ ገበያ ላይ ወጥቷል። አነጋጋሪ ሆኗል። ገበያውንም ተቆጣጥሮታል። ስለ መጽሐፉ ትንሽ ነገር ብናወራው ብለን ደወል አድርገናል። ይስማል ዲያቆን ዳንኤል? አዎ ይስማል። እንደምን አልክ? እግዚአብሔር ይመስገን። እንዴት አላችሁ? ሁሉ ጥሩ? ሰላም ነው ይመስገን። እንኳን አደረሰ ያው ተደራራቢ በዓል አደረሰ። ከፊት ለሚመጣው እንኳን አላለፈው ለሁለቱም። ዛሬ አንድ ታዳጊ ልጅ ትንሽ ልጅ ነው መጽሐፍ የሚሸጥ ነው። ከሶስት በላይ መያዝ አልቻልኩም ዲያቆን ዳንኤልና አዲስ መጽሐፍ አለኝ። ይመስለኛል ሳይዙ ትንሽ ከበድ ያለ ነው። አዎ። ምን ያህል ገጾች ነው ያሉት? በአጠቃላይ እንግዲህ 1200 1100 ገጽ ነው ያለው ጠቅላላ። 1100 ገጽ። ዋው። ኢትዮጵያዊው ሱራፊ የአቡነ ተክለ ሃይማኖት የህይወት ታሪክና አስተዋጽኦ ይላል። እንደውም አሁን ስናወራ ነበር ዲያቆን ዳንኤል የሆነ አንድ ስቶር አለው እንጂ ይህ ሁሉ ነገር ባለው የጊዜ ጥበት እንዴት ሆነ እየተባባልን ስንከራከር ነበር። አሁን ብያለሁ ስቶክ አለው በነገራችን ላይ ስራን የሚያሰራህ የጊዜ መኖር አለመኖር አይደለም። ስራን የሚያሰራው እልክ ነው። አንተ አንድ ነገር ለመፈጸም አለብኝ ብለህ እልክ ውስጥ ከገባህ ምናልባት የምተኛበት ጊዜ ሊያንስ ይችላል። የምትመገብበት ወይም ከሰዎች ጋር የምትዝናናበት ወይም ብዙ ከህይወትህ በጣም ወሳኝ ያልሆኑ ነገሮች ላይ እጥረት ሊያጋጥም ይችላል እንጂ አንተም ብትሆን በልክ ከተነሳ ከመስራት ወደ ኋላ አትል። ምናልባት ጊዜ ሊፈጅብህ ይችላል፣ ግን ታሳካዋለህ። በዓለም ላይ በጣም ትልቅ ነገሮች የተሰሩት በጣም ጊዜ በተትረፈረፋቸው ሰዎች አይደለም፣ እንዲያውም ጊዜ በሌላቸው ሰዎች ነው። አሁን ለምሳሌ ዘርዓ ያዕቆብ ንጉሱን ያየን እንደሆነ 7 መጽሐፍ ጽፏል። እንግዲህ ንጉስነት እንዳሁኑ ብዙ ሚኒስትሮችና ብዙ ኮሚሽነሮች በሌሉበት ዘመን ሁሉ ነገር ማለት ነው። ግን ሰው ከዛ ተርፎት እንዴት ጻፈ ልንል እንችላለን። እና ላሊበላ 40 ዓመት ህንጻ ሰርቷል። ንጉስ ሆኖ ነው የሰራው። ስናስበው እንዴት አድርጎ ነው ያ ሁሉ መቼ ጊዜ ሰውን አስተዳድሮት መቼ ጊዜ ሀገሩን አቅንቶ የዛ ዘመን ደግሞ ንጉስ ዘማች ነው በየቦታው ይዘም ከዘመቻ መቼ ተመልሶ ሰራው የሚለው አስናኝ። በጣም ብዙ ትልቅ ስራዎች ሰሩት ብዙ ጊዜ በሌላቸው ሰዎች። ይሄ መጽሐፍ እንደው በጣም እንዳልከው ነው። አሁን እሺ ጊዜውና አልሁ አለ፣ ግን 1100 ገጽ ለመጽሐፍ አጠቃላይ መጽሐፉን ስትሰራው ምን ያህል ጊዜ ፈጀብህ? ምክንያቱም በመሀል የወጡ መጽሐፎች አሉ። ጎን ለጎን የተያዘ ስራ ነው ወይንስ መጨረሻ ላይ የተሰራ ስራ ነው ሊባል ይችላል? ይሄ ወደ 10 ዓመት ነው የፈጀው በነገራችን ሲጻፍ ሲጻፋው። እሺ። አራት ነገሮች አሉበት። አንደኛ መረጃዎች መሰብሰብ እኛ ጋር በጣም ከባዱ ስራ እሱ ነው። ያሉበት በተለይ ወደ ጥንት በሄድኩ ቁጥር ያሉበት ቦታ በጣም እየራቀህ ነው የሚሄደው እና እነሱን ማሰባሰብ አንዱ ጉዳይ ነው። ሁለተኛው ደግሞ እነሱን ማሰናኘት፣ ደግሞ እርስ በርሳቸው ማገናኘት፣ ልዩነታቸውን አንድነታቸውን ማወቅ ደግሞ ሌላ ሁለተኛው ጉዳይ ነው። ከዛ ሶስተኛው ደግሞ ለእነሱ የሚሆኑ ደጋፊ ማስረጃዎችን መፈለግ ደግሞ ሌላ ሶስተኛው ጉዳይ ነው። አራተኛ ደግሞ የመጽሐፍ ቅርጽ ይዞ እንዲወጣ ማድረግ ነው። ብዙ ጊዜ የፈጀው የመጀመሪያው ነው፣ መረጃዎችን መሰብሰብ። እንደው የመጽሐፉ መግቢያ ላይ ተው ከሆነ ምናልባት ከላቲን አሜሪካ በስተቀር ይህን መጽሐፍ ይዤ ያልዞርኩበት ሀገር የለም። ከሎስ አንጀለስ እስከ ኮሪያ፣ ከላይ ከኖርዌይ እስከ ደቡብ አፍሪካ ያለው ቦታ ሁሉ ዙረናል። ኢትዮጵያም ውስጥ በየቦታው ከደቡብ ከጋሞ ጎፋ እስከ ኤርትራ ያሉትን መረጃዎች ለማሰባሰብ ተሞክሯል። በምስራቅ ከአሰብ ውስጥ አንስቶ በምዕራብ እስከ ከፋ ድረስ ያሉትን መረጃዎች ለማሰባሰብ ተሞክሯል። ሌላው በቃል ያሉትን ጭምር ሁሉ ከሽማግሌዎቹ ለመሰብሰብ፣ ስዕሎቹን ከ14ኛው ክፍለ ዘመን ከተሳሉት ጀምሮ አሁን በጥበባችን እስከሳሉት ድረስ ያሉትን በሙሉ ለማሰባሰብ ሞክሯል። የማስረጃ ገጹን ወይም የዚህ የዋቤ መጽሐፍ ገጹን አይተው ከሆነ ከ30 ገጽ በላይ የሚይዘው ማጣቀሻ መጽሐፉ ነው እና 10 ዓመት ነው። በመሀል ላይ እሱን እየሰራሁ አጋጣሚ የማገኛቸው መረጃዎች ስለነበሩ ከዚህ ጋር መዘግየት የለባቸውም እያልኩ ለምሳሌ አራቱ ኃያላን ባቆምን ሌሎቹን በመሀል እየሰራሁ
ይሄ በጣም ጊዜ የሚፈልግ ማስረጃ የሚፈልግ የብዙ ሰዎችን ትብብር የሚጠይቅ ስለነበር ረጅሙን አመት ይሄ ፈጅቷል። አንዳንድ ጊዜ እንደዚህ አሁን በዚህ ደረጃ ይሄን ያህል የገጽ ብዛት ያላቸው መጽሐፎች ሲታተሙ የውጮቹን መጽሐፎች ሲታይ አበራዋቸው የሚጠቀሱ አሁን አንተ ያልከው ዋቢ ገጹ 30 ገጽ ነው። ለዚህ ለአንድ ሺህ ምናምን ገጽ መጽሐፍ ትንሽ ነው እንደውምና ሌሎች አብሮ ኮምፓይሌሽኖች አብሮ ኮምፒውተር ላይ ተያዙ ብዙ ገጾች እናገኛለን ሌሎች መጽሐፎች ላይ። እዚህ ውስጥ ከዚህ ከዋቢ እንትኖቹ ውጪና ሌላ የተካተተ ነገር አለ ኮምፓይል ሊሆን ነው ሁሉም እንደተጽፎ ነው ኢች ገጽ ማለት ነው? አዎ አሁን እዛ መጽሐፍ ላይ አባሪዎቹ በራሳቸው ብዙ ቦታ የማይገኙ ናቸው። ሁሉ አባ እንደዚህ ቦታ አየው ከመለት ብዙ ሰው እኔ ለፍቼ አገኘዋቸው ወደፍቶ ማያገኛቸው ነገሮች ግን ሂደህ እንደኔ ልፋ መባል የለበትም ብዬ እንደመጨረሻዎቹ እንደውም አባሪዎቹን በተቻለ መጠን ተርጉሜ ሌላ ሰው ላያገኛቸው የሚችላቸው ነገሮች ለማስቀመጥ ሞክሬያለሁ። ረጅሙም ገጽ ይዟል። አንድ ክፍል አምስቱን ሙሉውን የያዙት አባሪዎቹ ናቸው። የአቡነ ተክለ ሃይማኖት ህይወት ታሪክና አስተዋጽኦ ሃይማኖታዊ ዘንግ ላይ የቆመ መጽሐፍ ነው እና ምናልባት ገና ሲጀምር ከርዕሱ ኢትዮጵያዊ ሱራፊ ይሰኛልና ብዙ ጊዜ እነዚህ አንተ ጋር ብቻ የሚገኙ እኔ አሁን ለምሳሌ ሱራፊ የለን እንጂ ሱራፊ ምን እንደሆነ አላውቅም። ምንድን ነው ሊባል ይችላል? እንደው ሱራፊ ነጠላ ስሙ ነው። እኛ ብዙ ምንድን ነው በብዙ ቁጥር የምንጠራቸው ስሞች አሉ። በነገራችን ላይ ተለምዶ ለምሳሌ ብዙ ልጆች አሉ መሳፍንት የሚባሉ። መሳፍንት ግን ብዙ ነው። አንድ ሰው ብዙ መሳፍንት ሊሆን አይችልም። መስፍን ነው። መኳንንት የሚባሉም አሉ። መኮንን ነው መሆን ያለበት። ሱራፌልም እንደዛ ብዙ ልጆች ሱራፌል ይባላሉ። ሱራፌል ብዙ ነው። ወይም አንድን ሰው በቀለዎች፣ አበበዎች ወይም ሰይፎዎች እንደማለት ነው። ሰይፎቹ ሰይፎች ደስ ይላል። ስለዚህ ሱራፌል ሳይሆን ሱራፊ ነው መባል ያለበት። ሱራፊ ነው። አንድ ሰው አንዱ ሱራፊ ነው ይባላል። እንደው ምልህ አሁን 1100 ገጽ ጊዜ ይፈልጋል በጣም ለማንበብ። ጠቅለል ሲል ሐሳቡ እንዲህ ነው ሊባል የሚችል ሊጠቀስ የሚችል ነጥብ ካለው? አዎ ቀድም አንስተሃል። በነገራችን ላይ የተቀያየም ክላይማን ታሪክ ሃይማኖታዊ ታሪክ አይደለም አገራዊ ታሪክ። እዛ ውስጥ ለምሳሌ ብዙ ኢትዮጵያውያን ሙስሊሞች ታሪክ አለበት። እሳቸው ብዙ ከብዙዎቹ ጋራ ግንኙነት ተነበራቸው። አሁን የጠፉ ህዝቦች አሉ። ለምሳሌ ጋፋቶች። ጋፋቶች ኢትዮጵያ ውስጥ አሁን ሸዋ የምንለው አካባቢ ወለጋን ይዞ ከፊል ጎጃም የነበሩ ግን በኋላ ተውጦ የጠፉ ህዝቦች ናቸው። ሌሎችም ህዝቦች አሉ። ለምሳሌ አሁን ራያ የምንለው አካባቢ የነበሩ ቄዳ የሚባሉ ህዝቦች ነበሩ። ጠፍተዋል። ተውጠው ሌላ ሆነው አልፈዋል። እንደዛ የነበሩ የእኛ ታሪክ አሁን እንደውም ስንቆራቆ ስታየገል የኛ ወይኔ ቦታ ነው የኔ ቦታ ነው ስንል ወደ ኋላ ሄደ እነዚህ ሰዎች ስናይ አሁን የሉም እንጂ የኔ ቦታ ነው ብለው ቢመጡ ያባሩራል። ብዙ የያዙ የሌሎችም ቦታ ነው። ግን ያው በዘመን የደረሰበት ነው። ባለ ይዞታ ነን እንጂ እኛ አሁን ባለ ርስት አይደለን። ሌሎች ነበሩ እኛ በፊት እዛ ውስጥ የኖሩ የነዛ ሁሉ ታሪክ አብሮ ተሳትፏል። ወይ በታሪኩ ውስጥ ከታች ከጋሞ ተነስቶ ኤርትራ ይደርሳል። የእሳቸው ታሪክ ከምዕራብ ምስራቅ ይደርሳል፣ አልፎ ግብጽ ይደርሳል፣ ከግብጽ ኢየሩሳሌም ይደርሳል። በጣም ሰፊ ነው። ኢትዮጵያን እንደው እንደ መጨረሻ ላይ አሁን የመጽሐፉ መጨረሻ ላይ ተጣጥፎ የገባ አንድ ትልቅ ገጽ አለ። አይተው ከሆነ በጣም ሰፊ ነው። የእሳቸው ያስተማሯቸው ልጆች ከየት ከየት እንደመጡ እዛ ውስጥ ተገልጿል። እና ስናየው የሌለበት የህዝብ አይነት የለም እና ዛሬ በተለይ ላለነው ሰዎች ኢትዮጵያ እንደዚህ የሁሉም እና በሁሉም ለሁሉም የተሰራች ሀገር ናት። በሁሉም ነው የተሰራችው፣ ለሁሉም ነው የተሰራችው፣ ከሁሉም ነው ደግሞ መታ የተሰራችው እና ያን ነው ጠቅላላ መጽሐፉ የሚነግርህ። ኢትዮጵያ ከሁሉም ለሁሉም በሁሉም የተሰራች ናት ነው። እንደው ህትመቱንስ በተመለከተ ብዙ ችግሮች አላየህ? ምክንያቱም መጽሐፉን ሳይ ላይ ያያዝ ራሱ በጣም የበዛ ነው። በዚህ ሳይዝ መጽሐፍ አጋጥሞኝ አያውቅም። ምናልባት ይኖር ይችላል፣ ግን ህትመቱ ራሱ የተቸገርክ ይመስለኛል ለማተም። በነገራችን ከአራት ወር በላይ ፈጅቷል ለማተም ህትመቱ ብቻ። የማሳተም የዋጋው በጣም ውድ ነበር። እኔ ወደ 1.5 ሚሊዮን ብር አካባቢ ነው የከፈልኩበት ለማሳተሚያው ብቻ። ከዛ እንደውም አውስትራሊያ የሚገኙ
ወዳጆች ተክለ ሃይማኖት ማህበረሰቦች እነሱ ስለደጎሙት ነው የመጣው ዋጋ ወደ 750 ብር ወረደው እንጂ በባለቀለም በባለአራት ባለቀለም ወረቀት የታተመው ስዕሎቹ ከነቀለማቸው ሪወጡት በዛም ከት ትክክለኛው ከማተሚያ ቤት ይወጣ የሚወጣበት ዋጋ ቢኖር 1150 ብር አካይ ነው የሚሆነው እነሱ ስለደጎሙት ወደ 750 ብር ወርዶ እናየዋለንና ረጅሙን ጊዜ ፈጅቷል 4 ወር በላይ ፈጅቷል ስዕሎቹን በዛ ጥራት ለማምጣት ቀለሙን በዛ ጥራት ለማምጣት ብዙ ታግለዋል አታሚዎቹ የስዕሉን የሽፋን ስዕሉን አሁን ታሊ ያገኘው እንግዳ የአዲስ አበባ ስነ ስዕል ትምህርት ቤት ዳይሬክተሩ ነው ያዘጋጀው በጣም ውብ ሆነ መልኩ ነው የሰራው እሱ ስራው ራሱ የፈጀበት እሱ ስራ ራሱ በእኛ ሀገር ማተሚያ ቤቶች ማምጣት በሱ ጥራት በጣም አስቸጋሪ ሆኖ እሱ ራሱ ማተሚያ ቤቶች ጋር ቁጭ ብሎ አብሮ ነው የሰራውና በጣም አድካሚ ስራ ነው የራሳቸው የሆነ አድናቂ ያላቸው የራሳቸው የሆነ ተከታይ ካላቸው ኢትዮጵያን ደራሲዎች የጽሁፍ ሰዎች ማለት መደባለና በዚያ አጭር ጊዜ ውስጥ እርግጥ ነው መጽሐፉን አንብቦ ጨርሶ አስተያየት የሚሰጥ ሰው ላይኖር ይችላል ግን እንደ አንባቢ ያገኘው ሐሳብ ገና ከጅምሩ የተለየ ነገር ካለ ብዬ ነው ምናልባት መጽሐፍን በተመለከተ አንባቢዎች ምን አሉ ሁለት አይነት አስተያየቶች ናቸው አንደኛው ቅድም አንተስ ብለው የነበረው በጣም ብዙ ገጽ ያለው በአንድ ኢትዮጵያዊ ጉዳይ ላይ ተጻፈ መጽሐፍ ብዙ አናየም ከዚህ በፊት ያዳም ረታ መጽሐፍ ወጣ ወደ 900 ምናምን ገጽ ነው እንዲህ የህይወት ታሪክ ላይ የአንድ ሰው ታሪክ ላይ የተሰራ ናታው የሆነ ይሄን ያህል ገጽ የሚሄድ ለአንባቢ ደግሞ ምናልባት ለአካዳሚያዊ ካልሆነ ለአንባቢ የቀረበ ብዙ አይተናነቅ የሚል እንትን አላቸው ሁለተኛው ደግሞ የሚያነሱት ብዙዎቹ እንዲህ እንደምናስበው አይደለም ለካ የቀድሞ ሰዎች ከሰሜን ደቡብ ከምዕራብ ምስራቅ እንደ ዛሃዘጊ ወይም እንደ ድርና ማክ አንዱ ወደ አንዱ ተሰባጥሮ ያለ ነው ማንነታችን ወደ ኋላ ሄደን መልሰን እንደገና እንድንገነባው እንደገና እንድናየው አድርጎናል የሚል ሁለት አስተያየቶች ይሰጣሉ። ዋው በጣም እንግዲህ እኛም አንብበን ስንባባል ነበር ቀደም ጊዜ እንደውም መልተ ያዘናል። አይ አንብበን ምን ጨርሳለ እስከ የራሳችን አስተያየት ለመስጠት ዝግጁ ነን። በጣም ደስ ብሎናል። ምናልባት ዲያቆን ዳን ይሄ ስንተኛው መጽሐፍ ነው ሊባል ይችላል? 30 30 30ኛ መጽሐፍ ነው ይሄ? አዎ። በምን ያህል ጊዜ የድርሰት ህይወት እንግዲህ ሱን በ20 አመት አከባቢ ማለት? ኦ በ20 አመት የድርሰት ህይወት 30 መጽሐፍ ይሄ ራሱ በጣም ይገርም ነው። ዲያቆን ዳንኤል እንግዲህ በጣም ከልብ ነው ማመሰግነው መላው የድርሰት አፍቃሪያን የመጽሐፍ አፍቃሪያን ይሄን አዲሱን መጽሐፍ በማንበብ አስተያየት እንዲሰጡም ይጋብዛለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በ31ኛውም እንገናኝ። እግዚአብሔር ይስጥልኝ። እሺ እሺ ዲያቆን ዳንኤል በጣም ነው የሚገርመው። 30 ለኩን ተቀልደ ስንት ጻፍክ? ስንት ነው ስትለው 30 30ኛው ወደ 30 ገደማ እንኳን ያቀባል አላለም አይ ለማወቁ ሳይሆን ቀለል አርጓት 30 ይራሱ መጽሐፍ እኮ ሁለት መጽሐፍ ነው። አንድ መጽሐፍ መስራት ራሱ በጣም 1100 ገጽ ማብቃት ራሱ ለህትመት ለአንባቢ ማብቃት ፕላስ ደግሞ ከአንባቢ የምታገኙ ፊድባክ መልስ ጥሩ መሆን የዳቆን ዳንኤል መጽሐፎች እንግዲህ ሌት ያሁን 30 ያለውን እኔ 30ውን እንትንበልል አንድ 5-6 መጽሐፎች አቃሉና ሁሉም ኦልሞስት አምስቱ ስድስቱ ማቃቸው ምላችሁ ጥሩ ፊድባክ ያላችሁ ሰውን ማህበራዊ ነገርን የሚነኩ አንዳንዶቹም እጅግ ወጣ ያሉ እንትናቸውና በጣም ትልቅ ስራ ነው ከባድም ያለን ተማር የመጽሐፉ ዓለም እንግዲህ የመጽሐፉ ገበያ አነጋጋሪ መጽሐፍን ኢትዮጵያዊው ሱራፍ ያዲሱ የዲያቆን ዳንኤል ክብረት መጽሐፍ አሁን ገበያ ላይ ነው። ዳጎስ ያለ ነው 1100 ገጾች ያሉት በ750 ብር ነው። ለ10 አመት ያህል ነው ይሄ መጽሐፍ ያዘጋጀው። ቀደም እንደነገረን ታሪካዊ መጽሐፍ ነው። እንድትገዙትና እንድታነቡት ጋበዝን።